ሰላም ዛሬ lesson 7 database in Amharic ስለ SQL control of flow እናያለን። ብዙ አይነት control of flow አለ። ምን ማለት ነው? አንድ SQL ስቴትመንቶቻችንን እንዴት ግሩፕ እናደርጋቸዋለን? ግሩፕ አድርገን ኤግዚኪዩት የሚደረጉትን እንዴት እንለያያቸዋለን እና ምን አይነት ኤግዚኪዩሽኖች እንዳሉ እናያለን። አንደኛው ቢግን ኤንድ ነው። ቤዚክሊ የተለያዩ SQL ስቴትመንቶች ይኖሩናል ከአንድ መስመር በላይ የጻፍናቸው እነሱን ግሩፕ የምናደርግበት ሲንታክስ ነው። ቢግን ይላል፣ ከዛ በኋላ ኤንድ፣ በመሃሉ ያሉት ሁሉ በዚህ ውስጥ የተካተቱ ግሩፖች ናቸው ማለት ነው። አንድ ላይ ኤግዚኪዩት ይደረጋሉ። SQL ሰርቨር ረን ሲያደርግ እነዚህ ሶስቱ ላይኖች በአንድ ላይ ኤግዚኪዩት ይደረጋሉ ማለት ነው። ሁለተኛው ዋይል ሉፕ ነው። የተደጋገሙ ነገሮችን መስራት ስንፈልግ የምንጠቀምበት ሲንታክስ ነው። ለምሳሌ ከ1 እስከ 100 ፕሪንት ማድረግ ብንፈልግ 100 ጊዜ ፕሪንት ብለን መጻፍ እንችላለን። ግን በቀላሉ በዚህ ሲንታክስ ተጠቅመን 100ዎቹን ፕሪንት ማድረግ እንችላለን። basically we're declaring a variable counter የሚል variable integer type የሆነ ከአንድ ይጀምራል። ከዛ while ይሄ ኪወርዱ ነው፣ counter less than or equal to 100 ከካውንተር ከመቶ እና ከመቶ በታች እስከሆነ ድረስ ይሄኛው ኤግዚኪዩት ይደረጋል ማለት ነው። እዚህ ቦክስ ውስጥ የምናየው SQL ኤግዚኪዩት ይደረጋል። ምንድነው? ፕሪንት ካውንተር፣ መጀመሪያ ካውንተሩን ፕሪንት ያደርጋል። ከዛ ካውንተሩን በአንድ ኢንክሪመንት ያደርጋል። ስለዚህ እንደገና እዚህ ላይ ገባ፣ ካውንተር ከመቶ በታች ነው። አዎ። ከዛ ፕሪንት ካውንተሩን በአንድ ይጨምራል እያለ ይሄ ኮንዲሽን ፎልስ እስከሚሆን ድረስ ይሄንን ፕሪንት የሚለውን እና ካውንተሩን ኢንክሪመንት የሚያደርገውን 100 ጊዜ ኤግዚኪዩት ያደርጋል ማለት ነው። እና ይሄ በቀላሉ የተደጋገሙ ነገሮችን እንዴት እንደምንሰራ የሚያሳይ ነው። ሌላው ብሬክ ነው። ብሬክ ስንል አንድ የተደጋገሙ ነገሮችን ማቆም ስንፈልግ የምንጠቀምበት ኪወርድ ነው። ለምሳሌ ቅድም እንዳየነው ከ1 እስከ 100 ፕሪንት የሚያደርግ ዋይል ሉፕ ሰርተን ነበረ። declaring an integer counter ከአንድ ይጀምራል። ካውንተሩ ከመቶ በታች እስከሆነ ድረስ ፕሪንት ያደርጋል። ለምሳሌ ካውንተሩ ከ50 በላይ ሲሆን ማቆም ከፈለኩኝ ይሄን ሉፕ ብሬክ የሚለውን ኪወርድ እጠቀማለሁ ማለት ነው። ብሬክ ስናደርግ ከዚህ በኋላ ከዚህ ሉፕ ውስጥ ይወጣል ማለት ነው። ስለዚህ በዚህ SQL ከ1 እስከ 50 ያሉት ብቻ ፕሪንት የሚደረገው። ምክንያቱም ልክ ከ51ኛው ላይ ይሄ ኮንዲሽን እውነት ስለሚሆን ከዛ ብሬክ የሚለውን ኤግዚኪዩት ያደርጋል፣ ከሉፕ ይወጣል ማለት ነው። ሌላው ኢፍ ኤልስ የሚባለው ነው። ኢፍ ኤልስ አንድ ኮንዲሽን እውነት ከሆነ ኤግዚኪዩት አድርገው፣ ካልሆነ ደግሞ ሌላ ኤግዚኪዩት የሚደረግ ስቴትመንት ይኖራል። ለምሳሌ ዲክሌር ኤጅ የሚባል ቫሪያብል ዲክሌር ብናደርግ ከዛ ኤጅ ላይ 25 ቫልዩ አሳይን ብናደርግ ከዛ if age greater than 60 begin and end ውስጥ ያለውን ኤግዚኪዩት ያደርጋል ማለት ነው። እዚህ ግሩፕ ውስጥ ያለው የኢፍ ኮንዲሽን ሳቲስፋይ ካደረገ ኤግዚኪዩት ይደረጋል ማለት ነው።
ኤልስ young person የሚለውን ፕሪንት ያደርጋል ማለት ነው። ስለዚህ እዚህ ጋር በአሮ የምናየው if ይሄኛው ኮንዲሽን በኢፍ ብሎክ ትሩ ከሆነ ይሄኛውን ፕሪንት ያደርጋል። ይሄኛው ካልሆነ እዚህኛው ብሎክ ውስጥ ይገባል፣ ኤልስ ብሎክ ውስጥ ማለት ነው። ስለዚህ ወይ አንዱ ወይ ሌላው ኤግዚኪዩት ይደረጋል ማለት ነው። ሁለቱም በአንድ ጊዜ ኤግዚኪዩት አይደረጉም። እዚህ ኮንዲሽን ትሩ ከሆነ እዚህ ጋር ይገባል፣ ከዛ ያቆማል ማለት ነው። ይሄ ኮንዲሽን ፎልስ ከሆነ እዚህ ጋር ይገባል፣ ከዛ ይጨርሳል ፕሮግራሙ ማለት ነው። የሚቀጥለው ሪተርን ነው። ሪተርን ከሪተርን በታች ያሉ ማንኛውም ሲኳል ስቴትመንቶች ኤግዚኪዩት አይደረጉም። ለምሳሌ ፕሪንት 1 ከዛ ሪተርን፣ ፕሪንት 2 እና 3 ኤግዚኪዩት አይደረጉም። ምክንያቱም ሪተርን ስንል ከዚህ በታች ያሉትን ሲኳል ኤግዚኪዩት አታርግ ማለት ነው። ፕሪንት 2 እና 3 ኤግዚኪዩት አይደረጉም በሪተርን ጊዜ። ሌላው ትራይ ካች ነው። ሲኳል ሰርቨር ላይ አንዳንድ ጊዜ ኤረር የጻፍነው ስክሪፕት ላይ ኤረር ጀነሬት ካደረገ ከዛ ያንን ኤረር ካች ማድረግ ከፈለገን ኤረር ሜሴጅ ማሳየት ካለብን ወይንም ቢዝነሱ የሚጠይቀውን ስራ ለመስራት ትራይ ካች ኮንትሮል ፍሎ እንጠቀማለን። ምንድነው ቢግን ትራይ ከዛ ኤንድ ትራይ። እዚህ ውስጥ ምንም አይነት ኤረር ሀፕን ካደረገ እዚህ ካች ብሎክ ውስጥ ይገባል ማለት ነው። በዚህ ምሳሌ ፕሪንት 10 ሲካፈል ለ0 10 ሲካፈል ለ0 ኢሊጋል ነው፣ አይቻልም እንደዚህ። ስለዚህ ኤረር ጀነሬት ያደርጋል። ኤረር ጀነሬት ካደረገ እዚህ ብሎክ ውስጥ ይገባል፣ በቀይ ቦርደር ያለው ውስጥ ነው። ከዛ እናየዋለን በኋላ ሲኳል ላይ ረን እያደረገን። ስለዚህ ኤረርን ሃንድል ማድረግ ሲኖርብን ረን ታይም ኤረር ሲኳል ኤግዚኪዩት ሲያደርገው እና ያንን ኤረር ካች አድርገን የምናደርገውን ነገር ለማድረግ በዚህ በቢግን ትራይ እና ቢግን ካች የሚሉትን ሲንታክስ ተጠቅመን መስራት እንችላለን ማለት ነው። ስለዚህ አሁን ዴሞ እናድርግና እንያቸው እስካሁን ያየናቸውን ነገሮች። የመጀመሪያው ዋይል ሉፕ ነው። ቅድም እንዳልኩት ዲክሌር ካውንተር ዲክሌር እናደርጋለን ከአንድ እንዲጀምር ዋይል ካውንተር ሌዛን ኦር ኢኳል ቱ 100 ከአንድ እስከ 100 ያሉትን ቁጥሮች ፕሪንት ለማድረግ ነው። ስለዚህ ኤግዚኪዩት ወይም F5ን መጫን እንችላለን። ስለዚህ ከአንድ እስከ 100 ፕሪንት አድርጎልኛል እዚህ ጋር። ስለዚህ የተደጋገሙ ነገሮችን ለመስራት ዋይል ሉፕን እንጠቀማለን። ሌላው አማራጭ በጣም አድካሚ ነው። ከአንድ እስከ 100 ፕሪንት ለማድረግ እንደዚህ ያልኩኝ መጻፍ ሊኖርብኝ ይችላል። ፕሪንት 1 ከዛ ፕሪንት 2 እና 100 ጊዜ መስራት ሊኖርብኝ ይችላል ይሄንን። ስለዚህ ዋይል ሉፕ ነገሮችን ቀለል ባለ መልኩ የምንሰራበት ነው ማለት ነው። ሌላው ብሬክ ነው፣ ቅድም ያየነው። ስለዚህ ከአንድ እስከ 100 ፕሪንት የሚያደርግ ነው። ልክ ካውንተር 50 በላይ ሲሆን ኤግዚኪዩት እንዳያደርግ ነው። ስለዚህ ይህንን F5 ወይ ኤግዚኪዩትን እዚህ ጋር ፕረስ አደርጋለሁ። ከአንድ እስከ 50 ብቻ ፕሪንት መሆን ያለበት፣ ምክንያቱም ልክ ከ50 በላይ ሲሆን ብሬክ ስላደረግኩት እዚህ ጋር ማለት ነው። if counter greater than 50 break ከዛ ከሉፕ ይወጣል። ሌላው if else ነው። ቅድም እንዳየነው
declare age variable type int ነው ከዛ set age እዛ variable ላይ value assign አደርጋለሁ 60 ከ60 በላይ ከሆነ old person ብሎ print ያደርጋል ከ60 በታች ከሆነ ደግሞ young person ብሎ print ያደርጋል እዚህ ጋር 60 እና 61 ባደርገው old person የሚለው እዚህ ጋር print አድርጓል young person የሚለው ግን print አልሆነም ምክንያቱም if else ሲሆን አንደኛው ብሎክ ነው ኤግዚኪዩት የሚደረገው እዚህ ይሄኛው 32 ባረጋው young person የሚለው print ይሆናል ምክንያቱም ቅድም እንዳልኩት if else ላይ አንዱ ብሎክ ብቻ ነው ኤግዚኪዩት የሚደረገው ሌላው ሜንሽን ማድረግ የምፈልገው if else ላይ ኔስት ማድረግ እንችላለን ማለት ነው ሌላ if ማድረግ እንችላለን እዚህ ጋር less than 10 or like greater than 600 እንደዚህ እንኳን እድሜ ያለው የለም ከዛ begin end እዚህ ጋር ግሩፕ አድርጋለሁ print anything ስለዚህ አንድ if ውስጥ ሌላ if ማድረግ እችላለሁ nested ይባላል ይሄ ከአንድ በላይ if ካለን ደግሞ else if ማድረግ እንችላለን እዚህ ጋር ለምሳሌ 45 በላይ ቢሆን መጨረሻው ላይ else ማለት እችላለሁ begin print ፈለግነው ስለዚህ ምንድነው ለማሳየት የፈለኩት ኔስት ማድረግ እንችላለን በኢፍ ውስጥ ሌላ ኢፍ ሊኖር ይችላል ከአንድ በላይ ኢቫሉዌት ማድረግ የምንፈልገው ነገር ካለ else if እያለን መቀጠል እንችላለን እዛ ሁሉም ኮንዲሽኖች ፎልስ ከሆኑ የመጨረሻው else ላይ ይገባል ማለት ነው ሌላው ሪተርን ነው ቅድም እንዳልነው እዚህ ላይ print 1 ከዛ print 2 ከዛ print 3 ያለ በሁለት እና ከሶስት በላይ ሪተርን የሚላል እዚህ ላይ ቅድም እንዳልነው 1 ብቻ ነው print የሆነው ምክንያቱም ሪተርን ካለን ከሪተርን በታች ያለ ምንም አይነት SQL ኤግዚኪዩት አይደረግም ይሄንን ኮሜንት ባረጋው ሶስቱም print ይሆናል ስለዚህ ሪተርን ከታች የተጻፉትን SQLዎች ያቆማል ማለት ነው ስለዚህ የመጨረሻው try catch ነው try catch ኤረርን ሃንድል የምናደርግበት ከዛ ኤረር happen ሲያደርግ ቢዝነስ ሎጂኩ እንደሚጠይቀው ኤግዚኪዩት የምናደርጋቸውን ነገሮች ኤግዚኪዩት ማድረግ እንችላለን ለምሳሌ እዚህ ጋር begin try አልኩኝ print 10 ሲካፈል ለ0 ይሄ በኤኒ ፕሮግራሚንግ ላንጉዌጅ ወይም በSQL አይቻልም ቁጥርን በ0 ማካፈል አይቻልም ስለዚህ 10 ሲካፈል ለ0 ሰክሰስፉል ከሆነ ምንም ኤረር ጀነሬት ካልተደረገ ሰክሰስ የሚለውን ፕሪንት ማድረግ አለበት ኤረር happen ካደረገ ግን ኤረር የሚለውን ፕሪንት ማድረግ አለበት ስለዚህ ኤረርን ፕሪንት አድርጓል ይሄንን ባንድ ባረጋውስ 10 ሲካፈል ለ1 ይሄ ይቻላል ስለዚህ ሰክሰስ የሚለው ፕሪንት መሆን አለበት ሪዛልቱንም ፕሪንት ያደርጋል ሰክሰስ የሚለውንም ፕሪንት ያደርጋል try catch ብዙ ጊዜ ለትራንዛክሽን እንጠቀምበታለን ወደፊት እናያለን ስለ ትራንዛክሽን ግን ለአሁኑ በቂ ነው ብዬ አስባለሁ በሌላ ሌሰንስ ከምንገናኝ መልካም ጥያቄ ካላችሁ leave a comment subscribe አድርጉ አዳዲስ ቪዲዮዎችን ለማየት ኖቲፊኬሽን እንዲደርሳችሁ መልካም